የካቲት 12 79ኛው የሰማዕታት ቀን ኢትዮጵያውያን በፋሽስት ኢጣሊያ በግፍ የተጨፈጨፉበት 79ኛው ዓመት መታሰቢያ በዓል በዛሬው ዕለት 6 ኪሎ በሚገኘው የሰማዕታቱ መታሰቢያ ሐውልት የኢትዮጵያ ጀግኖች አርበኞች ማህበርና የከተማዋ ነዋሪዎች በተገኙበት በደማቅ ስነ ስርዓት እየታሰበ ይገኛል። በ1929 ዓመተ ምህረት ለጣሊያን ንጉሳዊ ቤተሰብ አንድ ልዑል በመወለዱ ምክንያት በጀነራል ግራዚያኒ ትእዛዝ በቀድሞው የገነተ ልዑል ቤተ መንግስት ያውኑ አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ደስታውን ለማክበር የአዲስ አበባ ነዋሪዎችን እንዲሰባሰቡ ትእዛዝ በማስተላለፉ በርካታ ህዝብ ታዳሚ ሆኗል። በዚህ ቅስፈት ጀነራል ግራዚያኒን ጨምሮ የአዲስ አበባ ነዋሪዎች ለፋሽስቱ ያደሩ ባንዳዎችና መኳንንቶች የፋሽስቱ ባለስልጣናትና ወታደሮች በተገኙበት አስደንጋጭ የሚባለው አደጋ ተከሰተ። ለፋሽስቱ መገዛት ያመናል ያሉት አብርሃም ደቦጭና ሞገስ አስግዶም የተባሉ ኢትዮጵያውያን የያዙትን የእጅ ቦምብ ወደ ግራዚያኒ ወረወሩ። እናም በዚህ አደጋ ራሱ ጀነራል ግራዚያኒና በርካታ የፋሽስቱ ባለስልጣናት የመቁሰል አደጋ ደረሰባቸው። ይህን ጊዜ ለግራዚያኒ የኢትዮጵያ ህዝብ መቼም ቢሆን በግዛቱ ስር ሊሆን እንደማይፈቅድ ማረጋገጫ ሳይሆንለት አልቀረም። ይህን አደጋ ለመበቀልም በዚያው ዕለት በግቢው ውስጥ የነበሩትን ከ300 በላይ ኢትዮጵያውያን ቀጥሎም የተማሩ ወጣቶችን የጦር መኮንኖችንና የሃይማኖት አባቶችን እየለቀሙ ያለ ርህራዬ በጅምላ ጨፈጨፉ። እነሆ የካቲት 12 ቀን 30,000 ኢትዮጵያውያን መስዋዕትን የተቀበሉበት ቀን ለማሰብ በአዲስ አበባ ከተማ የሰማዕታት ሐውልት እንዲቆምላቸው ተደርጎ ቀኑ በየዓመቱ እየታሰበ ይውላል። እዚህ አይነት ድርጊት በዚህ አዲሱ ዓለማችን ላይ እንዳይከሰት ለማስተዋስ እንጂ ሀዘናችንን ጨርሰናል። እኛ ችግራችንና ሌላው ነገር ያው የታወቁ ሲሆን የግራዚያኒ የቤተመንግስቱ እዚህ በነበረበት ጊዜ ሁለት ወንድ ኢትዮጵያውያኖች አብርሃም ደቦጭና ሞገስ አስግዶም በምን አይነት ዘዴ ቦምብና ግሬኔድ ይዞ እንደሄዱ ያልታወቁ ውስጥ ገብቶ ግራዚያኒን አቁስለው አምስት የፋሽስት ጥቁር ሸሚዝ ባለስልጣኖችን ገድለው በዛ መካከል ሲሞን በሚባል አንድ ጓደኛቸው በታክሲ አድርጎ ወደ ሱሉልታ መንገድ ነው ያመለጡት። በዛን ጊዜ ይህንን የቦምብና የግሬኔዱ መጣል ሲታወቅ የተሰጠው ትዕዛዝ ምንም የሚነቃነቀውን ጥቁር በሙሉ አጥፎ ተባለ። ይህንን ያላወቁ የኢትዮጵያውያኖች በቦታው ላይ የተገኙ እንደ አጋጣሚ ሆኖ ይሄ በሚሆንበት ጊዜ ተኩስና ግድያ ሲመጣ ተኩስና ግድያው ቀርቶ በአካፋና በዶማ ይገደሉ ነበር። እንደምታውቁት በዛን ጊዜ ብዙ ድንጋይ ቤት የለም። ሰው እየተደበቀ የሳር ቤቱ ሲገባ ሳር ቤቱን በሳት እያቀጣጠሉ ከማቀጣጠላቸው ውጭ አልቀጣጠል ለቆ ሲላቸው ቤንዚልና ናፍጣ እያርከፈከፉ እዛ ውስጥ ያሉት የተደበቁት እሳት ላያቸው ላይ እያለ ለመሸሽ ሲወጡ እነሱን እንደገና በአካፋ የተገደለበት ይሄ አረመኔነት የኢትዮጵያ ወንድሞቻችን አባቶቻችን ያለ አግባብ የተገደሉበት ሰላምን የሚፈልግ ህዝብ፣ ሃይማኖት ያለው ባህል ያለው ህዝብ ባልታወቀ የተጨፈጨፈበት ይሄ አላነሳ አዲስ አበባ ዛሬ የቆመችበት ቦታ በሙሉ በደም ተለቅልቆ ነበረ። ይህ ማለት ምንድን ነው? ምን ያህል አስከፊ ድርጊት እንደተደረገ የሚያሳይ ነው። እዚህ ጋር ነበረ፣ ሆስፒታሉ አጠገብ ነበረ እና ዩጎስላቭ ፕሬዚዳንት ቲቶ ለግርማዊ ቀዳማዊ ኃይለ ሥላሴና ለኢትዮጵያ ህዝቦች መታሰቢያ ብሎ በዩጎስላቭ ህዝብና በራሱ ፍቃድ የተመሰረተ ሐውልት ነው። ሁሉም ነገር የመጣው ከዩጎስላቭ ነው። እዚህ ላይ የምታዩትም ብረቱም በብሮንዝም የተሰራው በዛን ጊዜ የተደረገውን ጭፍጨፋ የሚያሳይ ነው።
እንደገና ለሳውሳችሁና ለነግራችሁ ፈልገው ምንድነው እኛ የዛሬ 79 አመት የሆነውን ሰዎችን ለመዘከር እንጂ አሁን ጠላቶቻችን ናቸው ብለን የምንሄድበት ጉዳይ አይደለም። ወደፊት እኛ ጠላቶቻችን እንደምታውቁት ትምርት ለመኖር ረሃብ መከላከል ሙስና ክራይሲስ ሳይንት የሚባለው ሁሉ የኛ ጠላታችን ህዝቡ ስራ እንዲያገኝ ትምርት ቤት እንዲገባ ሌላም ሌላም ራሱን የሚችልበትን ስታሽን ፍንድረስ ጠላታችን ሁሉ ጊዜ ያለ ነው የሚሆነው። ጀነራል እንኳን አደረሰት። ዛሬ እስቲ ስለባሉ ስለ የካቲት 12 በዓል ምን እንደተሰማውት ቢገልጹልኝ። እንግዲህ ዛሬ ሁላችሁም እንደምታውቁት ዛሬ ቀን የደስታ ቀን አይደለም። ጣሊያን ፋሽስት ጣሊያን በ1900 ስለካ በተመረጠ ኢትዮጵያን ወረረበት ጊዜ ብዙ ጣሊያኖች ብዙ ኢትዮጵያኖች በግፍ የተጨፈጨፉበት ቀን በመሆኑ በእውነቱ በበለጠ በብዙ ሰው ተገኝቶ መከበር የነበረበት ይመስለኛል። ነገር ግን የስራ ቀን በመሆኑ እና የትምህርት ቤት የስራ ቀን በመሆኑ ብዙ ሰው ሊገኝ አልቻለም። ቢሆንም የጥንታዊ ጀግኖች ማህበር ፕሬዚደንት ልጅ ዳንኤል ጆቴ መስፍንና ሌሎች የከተማው ከንቲባ ተወካይ ተገኝቷል። ነገር ግን በተለይ እዚህ ላይ የሚታወስ የሚገባው ወጣቱ ትውልድ ለወደፊት ሰላም መችል ምንም አስፈላጊ ስለሆነ ስለ ሰላም ብዙዎቻችሁ ስለምታውቁ ብዙ መናገር አስፈልጊ የኢትዮጵያን ሰላም ደህንነት ዳር ድንበር ለመጠበቅ ወጣቱ ምን ነበር የተደረገው? ፋሽስት ጣሊያን በግፍ ነው ኢትዮጵያን የጨፈጨፈው። እንደምታውቁት ከ30,000 በላይ ባለቀን አያልቃበት ይህንን የሰማዕታት የሆኑትን ውድ ኢትዮጵያ ልጆች የምናስታውስበት ቀን። ስለዚህ ሰላም እንዲሁ በምኞት ብቻ የሚገኛል በደንብ መስዋዕትነት የሚገኛል። የዛሬ ወጣት ትውልድ ደግሞ ነገውን ኢትዮጵያ ተረክቦ የሚጠበቅበት ማለትነ ብዙ ሰው ይዞን ፊት ስላለባቸው ስማረቀው እና ዛሬ ቢሆን ተገኝቷል ለወደፊት ምናልባት በማስ ሚዲያም ብዙ ቅስቀሳ ያልተደረገ ይመስለኛል። ግን ለዚህ ጉዳይ የሀገር ጉዳይ በመሆኑ ምንም ቅስቀሳ የሚያስፈልግ አልነበረም። ግን ዋናውን ስራ ቀን በመሆኑ ይመስለኛል እና በዚህ አይነት የኢትዮጵያ ዳር ድንበርና አንድነት በደንብ ስንጠበቅ ቆይቷል በጀግኖቻችን አርበኞች እና በመላ ኢትዮጵያ ሕዝብ። አሁንም ለወደፊት ጠላ ሊኖር ይችላል፣ መንግስት እስካለ ድረስ ተቀናቃኝ ይኖራል። አፍሪካ ቀንድ አካባቢ የምታውቁት ነው፣ ብዙ ሰላም የለም እና ይህንን ለመጠበቅ እንዲቻል ሰራዊቱ ከመንግስት ጎን ከህዝብ ጎን ተሰልፎ እንዲሁም ደግሞ ወጣቱ ኢትዮጵያን ወጣት ሰላም ለወደፊት በምንም አይነት መልክ ኢትዮጵያ ዳር ድንበርና ሰላም በውጭ ወራሪዎች ጣሊያን ጊዜ እንደተደረገው እንደማይደረግ ተስፋለኝ እና በዚህ አይነት መታሰብ እንዳለበት ሰሙ። አመሰግናለሁ። ክብርና ውዳሴ ለሰማዕታት ጀግኖቻችን።